ወሳ ልበየ ቃለ ሰናየ ወሳ ልበየ ቃለ ሰናየ ወአነ አየድ ግብሬ ለጳውሎስ ጌታ ክርስቲያን ታንሶሱ ተቀጭላ አክሊለ ሰሎሞን ጽጌ ጌታ ክርስቲያን ታንሶሱ ተቀጭላ አክሊለ ሰሎሞን ጽጌ አምጣና አዘዛ ጳውሎስ ዘተክለ ሃይማኖት ጨጌ አምጣና አዘዛ ጳውሎስ ዘተክለ ሃይማኖት ጨጌ ጌታ ክርስቲያን ታንሶሱ ተቀጭላ አክሊለ ሰሎሞን ጽጌ አምጣና አዘዛ ጳውሎስ ዘተክለ ሃይማኖት ጨጌ አይቴ ሃለው ለህንጻ የሚያስማጥጡት ቀበሌ አይቴ ሃለው ለህንጻ የሚያስማጥጡት ቀበሌ ህንጻ ዘጸልኦ ለህቆ ተመርቋልና አብሃብሌ አይቴ ሃለው ንዳመት አይቴ ሃለው ለህንጻ የሚያስማጥጡት ቀበሌ የዚህ ተሐፍሩ ለህንጻ የዚህ ተሐፍሩ ለህንጻ የሚያስማጥጡት ቀበሌ ህንጻ ዘጸልኦ ለህቆ ተመርቋልና አብሃብሌ የተእማን ሰብአ እንተ ይሄሉ ቤተከ የተእማን ሰብአ እንተ ይሄሉ ቤተከ ጳውሎስ ድህረተ ሲሳያ ለስልጣን እክልከ ሰኮነ አግሩ እኮየ አምጣና ያነስት ብከ የተእማን ሰብአ እንተ ይሄሉ ቤተከ የተእማን ሰብአ እንተ ይሄሉ ቤተከ እንተ ይሄሉ ምስሌከ ጳውሎስ ድህረተ ሲሳያ ለስልጣን እክልከ ሰኮና እግሩ እኩየ አምጣና ያነስ ብከ ፍታህ ሊተ እግዚኦ ወተበቀል በቀለየ ከጳውሎስ ፈቃድ ሰማይ በወረደ ጊዜ ህንጻ ተዋህዶ አምላክ ዘበቤተ ክህነት ሰረቀ ከጳውሎስ ፈቃድ ሰማይ በወረደ ጊዜ ህንጻ ተዋህዶ አምላክ ዘበቤተ ክህነት ሰረቀ ሲያንጎራጉሩበት አይሁድ የሚያበዙበት ስላቀ አማኑኤል ህንጻ ተዋህዶ በበህቅ ልህቀ አማኑ በህቀለቀ ተጋይቀናት ከመያስተፊ በእደ ዮሐኒ ጳውሎስ ስነውቱ ተጠምቀ በእደ ዮሐኒ በማየ ወርዳኖስ ጳውሎስ ስነውቱ ተጠምቀ እግዚአብሔር ባስለይወስ ዘነገሮሙ ጥንቁቀ ለሐዋርያት አጳሳት በጻሐንጻ መዘከ ጥበብ ዘቾፍሮስ ጠየቀ በጳውሎስ ወገሪባ ውድ ሃይማኖት ስመጻድቀ ከጳውሎስ ፈቃድ ሰማይ በወረደ ጊዜ ከጳውሎስ ፈቃድ ሰማይ በወረደ ጊዜ ህንጻ ተዋህዶ አምላክ ዘበቤተ ክህነት ሰረቀ ሲያንጎራጉሩበት አይሁድ የሚያበዙበት ስላቀ ሲያንጎራጉሩበት ሰዎች የሚያበዙበት ስላቀ አማኑኤል ህንጻ ተዋህዶ በበህቅ ልህቀ ጌጋየ ቅንዓት ከመያስተፍሪ በእደ ዮሐኒ ጳውሎስ በማየ ወርዳኖስ ጳውሎስ እስመውእቱ ተጠምቀ እግዚአብሔር ባስሌወስ ዘነገሮሙ ጥንቁቀ እግዚአብሔር ባስሌወስ ዘነገሮሙ ጥንቁቀ ለሐዋርያት አጳሳት በጽሐ ወአልጸቀ ህንጻ መዘክር ጥበብ ዘቾፍሮስ ጠየቀ በጳውሎስ ወገሪማ ውሉደ ሃይማኖት እስመጻድቀ ጥበብ በርጆቿ ጸደቀች ነው ማርያም እድ እንተ ጳውሎስ እሺ ማርያም እድ እንተ ጳውሎስ አመ እፍረተ ቤት ተሐንጽ ለእግዚአብሔር ሃይማኖት አመይከል እዋ ጸር አቀብ ተቀምጠራ ቅንአት አመይከል እዋ ጸር አቀብ ተዘሙዳይ ቅንአት ህድግዋ ወይታስር ህዋ በዘገብረት ቤት የቤሮሙ ኢየሱስ እስመ ፍጻሜ ይትነገር ለአህዴየ ዘገብረት
ኢሞቱ ሂ ባስለዮስ ወትወፍሮስ ሰማይት አዳምጥ ኢሞቱ ሂ ባስለዮስ ኢሞቱ ሂ ባስለዮስ ወትወፍሮስ ሰማይት እስመ ዘሐሰሱ አምጣነ ዘሐሰሱ እስመ ዘተመነዩ ወሐሰሱ በጊዜ ጳውሎስ ይትከሰ እስመ ዘተመነዩ ወሐሰሱ በግብረ ጳውሎስ ይትከሰት ጠብቃት ይህ ጳውሎስ ትመካባሃለች ጳውሎስ ቤተ ክርስቲያን እናት ትመካባሃለች ጳውሎስ ቤተ ክርስቲያን እናት እስመ አንተ ለቅዳሴ ወአንተ ለስብከት ማርያም እድ እንተ ጳውሎስ ማርያም እድ እንተ ጳውሎስ ማርያም እድ እንተ ጳውሎስ አመ እፍረተ ቤት ተሐንጽ ለእግዚአብሔር ቤተ ክህነት አመ እፍረተ ቤት ተሐንጽ ለእግዚአብሔር ሃይማኖት እማይከል እዋ ጸር አቀብተ ዘሙዳይ ቅንአት ህድግዋ ወይታስርህዋ በዘገብረት ቤት ይቤሎሙ ኢየሱስ እስመ ፍጻሜ ይትነገር ለአይለየ ዘገብረት ኢሞቱ ሂ ባስሌወስ ወትወፍሮስ ሰማይት ኢሞቱ ሂ ባስሌወስ ወትወፍሮስ ሰማይት እስመ ዘተመነዩ ወሐሰሱ በግብረ ጳውሎስ ይትከሰት ትመካባሃለች ጳውሎስ ቤተ ክርስቲያን እናት እስመ አንተ ለቅዳሴ ወአንተ ለስብከት አንድ ብቻ አንድ ብቻ ወደ መንፈሳዊ ኮሌጅ ልገባ ነው ወደ መንፈሳዊ ኮሌጅ ልገባ ነው ተከተሉኝ እናንተ ለቤተ ኮሌጅ ጦቢት እንተ ይሃውኮ ለእኛ አዲሳችን ነው ዛሬ ፍሬ እያፈራ ነው ፍሬ እያፈራ ነው ለቤተ ኮሌጅ ጦቢት እንተ ይሃውኮ ያሳወረውም አይኑን ወፍ ዘውገ አበሳ ለቤተ ኮሌጅ ጦቢት እንተ ይሃውኮ ያሳወረውም አይኑን ወፍ ዘውገ አበሳ አይኑ ነጸረ መርአተ ወልዱ ከኒሳ አይኑ ነጸረ መርአተ ወልዱ ከኒሳ ሩፋኤል ዲሞክራሲ ሩፋኤል ዲሞክራሲ እንዳ ገና ነው አመት ደሷል መጣ ሩፋኤል ዲሞክራሲ ሩፋኤል ዲሞክራሲ አምጣነ ፈወሶ በጳውሎስ አሳ ሩፋኤል ዲሞክራሲ አምጣነ ፈወሶ አድኖታልና በጳውሎስ አሳ ዘለማየ ባህር ኢትዮጵያ ዘለማየ ባህር ኢትዮጵያ ምስለ ጳጳሳት አሳስ ብዙሃን ይቀድሳ እኔም ይህ ባየሁት ጊዜ ለፓትርያርክ አንበሳ እኔም ይህ ባየሁት ጊዜ ለፓትርያርክ አንበሳ መወድስ ልቡናየ ተከፍለ ለሰላሳ መወድስ ልቡናየ ተከፍለ ለሰላሳ ጠብቃት ይህ ጳውሎስ ለቤተ ክርስቲያን ወላንሳ ጠብቃት ይህ ጳውሎስ ለቤተ ክርስቲያን ወላንሳ ወላንሳ ማለት ደግ ደጓ ደጓ ቤተ ክርስቲያን ደጓ ማለት ነው ጠብቃት ይህ ጳውሎስ ለቤተ ክርስቲያን ወላንሳ ጩቤ ክህደቱን በሆዱ ይዞ መጥቶባታልና አፈለስላሳ ክህደቱን በሆዱ ይዞ መጥቶባታልና አፈለስላሳ ለቤተ ኮሌጅ ጦቢት እንተ ይሃውኮ ለቤተ ኮሌጅ ጦቢት እንተ ይሃውኮ ያሳወረውም አይኑን ወፍ ዘውገ አበሳ ለቤተ ኮሌጅ ጦቢት እንተ ይሃውኮ ያሳወረውም አይኑን ወፍ ዘውገ አበሳ አይኑ ነጸረ መርአተ ወልዱ ከኒሳ አይኑ ነጸረ መርአተ ወልዱ ከኒሳ ሩፋኤል ዲሞክራሲ ሩፋኤል ዲሞክራሲ አምጣነ ፈወሶ በጳውሎስ አሳ ዘለማየ ባህር ኢትዮጵያ ምስለ ጳጳሳት አሳት ብዙሃን ይቀድሳ እኔም ይህ ባየሁት ጊዜ ለፓትርያርክ አንበሳ እኔም ይህ ባየሁት ጊዜ ለፓትርያርክ አንበሳ መወድስ ልቡናየ ተከፍለ ለሰላሳ ጠብቃት ይህ ጳውሎስ ለቤተ ክርስቲያን ወላንሳ ጠብቃት ይህ ጳውሎስ ለቤተ ክርስቲያን ወላንሳ ጩቤ ክህደቱን በሆዱ ይዞ መጥቶባታልና አፈለ ስላሳ ጩቤ ክህደቱን በሆዱ ይዞ መጥቶባታልና አፈለ ስላሳ ማለት ነው።